ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ብያለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ አንድ አፕሊኬሽን ነው። በአንድ አፕሊኬሽን ውስጥ ከ450 በላይ የሚሆኑ ሌሎች አፕሊኬሽኖችን የያዘ አንድ አፕሊኬሽንን እንመለከታለን ማለት ነው። ስለዚህ እጅግ በጣም ጠቃሚ እና በጣም ኢምፖርታንት የሆነ ቪዲዮ ስለሆነ በትኩረት እንድትከታተሉ ጋብዛችኋለሁ። ከዚያ በፊት ግን ለዚህ ዩቲዩብ ቻናል የመጀመሪያ ጊዜ ይህንን ዩቲዩብ ቻናል ጆይን ያደረጋችሁ ካላችሁ በእኔ ዩቲዩብ ቻናል የሚለቀቁ ቪዲዮዎች ያው የምትመለከቷቸው ናቸው። የዩቲዩብ ቪዲዮ ዩቲዩብ ቻናሌ ኢትዮ ቴክኖሎጂ ይባላል። በዚህ ኢትዮ ቴክኖሎጂ የዩቲዩብ ቻናል ስር የተለቀቁ ቪዲዮዎች ለሳምፕል ያህል ብንመለከት ወይም ከዚህ በፊት የለቀኳቸው ቪዲዮዎች ያው እነዚህ ናቸው ማለት ነው። ስለዚህ እነዚህን የመሳሰሉ ቪዲዮዎችን ለማግኘት ከፈለጋችሁ ከዚህ ቪዲዮ ስር የሚገኘውን ሰብስክራይብ የሚለውን በተን ክሊክ በማድረግ ከፊት ለፊት የሚገኘውን የደወል ምልክት ብትጫኑ ሁሌም ከቴክኖሎጂ ጋር የተያዙ ቪዲዮዎችን በቀላሉ ማግኘት ትችላላችሁ ማለት ነው። እሺ፣ በቀጥታ ወደ አፕሊኬሽኑ እንሄዳለን። እሺ፣ አፕሊኬሽኑ ያው አፕሊኬሽኑን ላሳያችሁ። አፕሊኬሽኑ እዚህ ጋር የምትመለከቱ ነው፣ አያችሁት? ይሄኛው ነው አፕሊኬሽኑ። አፕሊኬሽኑን እንዴት በቀላሉ ማግኘት የምትችሉበትን መንገድ ከዚህ ቪዲዮ መጨረሻ ላይ እነግራችኋለሁ። እስከ መጨረሻው ተከታተሉ። እሺ፣ ቪዲዮ እንትኑን አፕሊኬሽኑን ክሊክ በማድረግ እንክፈተው። ክሊክ በማድረግ በምንከፍትበት ጊዜ ይህንን እናገኛለን ማለት ነው። እንግዲህ አፕሊኬሽኖቹ ይሄ አንድ አፕሊኬሽን ነው። በጣም ትንሽ ሜጋባይት ነው እሱን ዳውንሎድ ለማድረግ የምትጠቀሙት። ነገር ግን በውስጡ በጣም ብዙ አፕሊኬሽኖችን ወይም ከ450 በላይ የሚሆኑ አፕሊኬሽኖችን በውስጡ አካቶ የያዘ ነው ማለት ነው። አያችሁት? ይህ እንግዲህ አሁን የማሳያችሁ ከ450 በላይ የሚሆኑ አፕሊኬሽኖችን የያዘ አፕሊኬሽን ነው ማለት ነው። ስለዚህ ይህንን አፕሊኬሽን አግኝቶ መጠቀም በጣም ወሳኝ ስለሆነ አያችሁት፣ ይህንን ቪዲዮን ቀነስ ላድርገውና ይህ እንግዲህ እስከታች ድረስ ስክሮል ሳደርግ ያው የሚመጣው አፕሊኬሽን ይህን ይመስላል። ሶሻል ሚዲያዎች ናቸው በአብዛኞቹ። አያችሁት፣ እጅግ በጣም የሚገርም አፕሊኬሽን ነው። በነገራችን ላይ እዚህ ጋር አንድ ነገር አንደርስታንድ ማድረግ ያለብን ምንድን ነው፣ ወይም መረዳት የሚገባን ነገር አንድ አፕሊኬሽን መጠቀም በጣም ትልቁ ጥቅም ምንድን ነው ብትሉኝ፣ በአንድ አፕሊኬሽን ውስጥ እነዚህን ሁሉ አፕሊኬሽኖች መጠቀም ከቻልን ሌሎች አፕሊኬሽኖችን ማጥፋት እንችላለን ማለት ነው። ያ ማለት ስቶሬጅ ስፔሳችንን ጨመርን ማለት ነው። በጣም ብዙ አፕሊኬሽኖችን በዳውንሎድ ወይም ኢንስቶል ባደረግን ቁጥር ከፍተኛ የሆነ ሜጋባይት ይወስዱብናል እና ስቶሬጃችን በጣም እየተመናመነ ወይም እያለቀ ይሄዳል ማለት ነው። ስለዚህ ይህን አፕሊኬሽን ብቻ ዳውንሎድ በማድረግ እና ኢንስቶል በማድረግ በቀላሉ የምትፈልጉትን ሶሻል ሚዲያ ቴሌግራም፣ ዩቲዩብ፣ ጂሜል፣ ትዊተር፣ እኛ እንኳ ከምንጠቀማቸው ውስጥ ማለት ትሩ ኮለር፣ ጎግል ትራንስሌሽን በአብዛኞቹ እኛ የማናውቃቸው ናቸው። በእርግጥ ግን እኛ ያልደረስንባቸው ማለት ነው። ቲክቶክ እንደምትመለከቱት፣ ስናፕቻት፣ ዙም፣ በጣም ብዙ እጅግ በጣም ብዙ የሆኑ አፕሊኬሽኖችን የያዘው ይሄ አፕሊኬሽን በእውነቱ በጣም እኔ ወድጄዋለሁኝ። ይህን አፕሊኬሽን የምታገኙት ከዚህ ቪዲዮ ስር ሊንኩን አስቀምጠዋለሁኝ። እዛ ሊንክ ጋር በመግባት አፕሊኬሽኑን በቀላሉ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ውድና እየተከበራችሁ የዩቲዩብ ቻናል ተከታታዮች
ቪዲዮውን እንደወደዳችሁት ተስፋ አደርጋለሁኝ። ከወደዳችሁት ላይክ ማድረግ አትርሱ። አሁንም ከወደዳችሁት ለሌሎች ሰዎች እናንተ እንደተጠቀማችሁ ሁሉ ሌሎችም እንዲጠቀሙ ለሌሎች ሰዎች ሼር በማድረግ አፕሊኬሽኑን እንዲጠቀሙ ብታደርጉ መልካምነት ነው እና ነው እላችኋለሁኝ። ስለዚህ ዛሬ ያዘጋጀሁት ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። አመሰግናለሁ። ባይ ባይ።